قرامي كسات نو بيت ناتشون لاين يلا نو انغدي بيت ناتشو بروجراماتشن ول زي مندم نارغاو كتملكاچ ايتا يطفو يا راديو سوج دمو كونو كجورو يطفو كادناقيوچاچو ለተወሰነም ጊዜ ላጭርም ለረጅም ጊዜ ሊሆን ይችላል ወጣ ያሉ ሰዎች የትናቸው ብለን ምን ጠይቅበት ነው ዋና አላማው የዚህ ፕሮግራም ከአድናቂዎች ጋር ማገናኘት ሰዎች ዞር ሲሉ ወይም ደግሞ ሲጠፉ የትናቸው ችግራቸው ምንድነው ደስታቸውስ እንዴት ነው ህይወታቸው እንዲመስላል ብሎ መናገርን ይመለከታል ስለዚህ አሁን በቀጥታ የምናቀናው ወደ ጠበብ ሰው ዘውዱ ነው ዘውዱን ያው ብዙዎቻችን እናቀዋለን በተለይ ቤዝ ጊታርን በማናገር በጣም ይታወቃል ዘውዱ ትንሽ ከተመልካች እይታ የራቀ ይመስላል ለማንኛውም የቤዝ ጊታሩ አናጋሪ ዘውዱ የት ነው ብለን ጠይቀናል እዚህ ቤላ መዞሪያ አካባቢ ሻይ ቡና ያልኩ ተጠብቃቸዋለሁ ብሎናል እንግዲህ ወደዚያው እናመራና ዘውዱን አብረን እናያለን ማለት ነው የት ናቸው ነው ይሃ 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 አህለን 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 ዘዲዬ ወይ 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 ራጀልበይ እንደምን ነህ ሰላም ነው አለስ ደህና ነህ ወይ እንደምን ነህ ደህና ነህ ታረስ አማን ነው ሰላም ሁሉ ሰላም ሁሉ ሰላም አቦ ፋፋሽ ብላ ምን ምን ይላል ምን ይላል አብሽር አብሽር እንደምን ነህ ወዘርጉና እንደምን ነሽ ደህና ነሽ ዘድ ወይ ታረስ አለ እንዴ ነው አለ ሁሉ አማን ነው አለ እግዚአብሔር ይመስገን አዎ በጣም ደህና ነኝ እግዚአብሔር ይመስገን ምን ይላል ነው እንዴ በጣም በጣም ዘገየው በትንሽ ምን ብዙ አልዘገየው አብሽር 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 ዘድ እንግዲህ ይኸው ተናፋቂውን ዘድና አግኝተናል ዘውዱ ትንሽ ቆይታ አብረን እናረግና ቡና ጠጥተን በኋላ መቼም ሰፋር ገን ደሞ እንጫወታለን አይደል ደስ ይለኛል አንተ ማሚላነህ እንደዚህ ደንበኛ ነህ አዎ አዎ ጎብዝናት ቤቴሪ ቆንጆ ቡና ስጭልኝ እስኪ ሳ እሺ በደስታ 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 ዘድ እንዴት ነው ታዲያ ሁሉ አማን ነው ሁሉ አማን እግዚአብሔር ተመሰገነ ይሁን በጣም ደስ ብሎኛል አፍሽር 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 በጣም አናቂሪ ነው በጣም ከሚገርም ሁኔታ እኔ ዮናስ እንደ አንድ ደስ ይለው ፕሌን ላይ ቃል መጠየቅ ያርጋል እሺ ደስ ይለው በቃ ባቡር ላይ ይወጣል እሺ ደስ ይለው በፓራሹትም ይወርደ ኢንተርቪው ሳረጋ አይቀርም ይያልኩ ሙት ሙት ሁሌ ያወራሉ ስላል እና በጣም ማንም ሰው ነው የሚያደንቅ ሙት በጣም በጣም ብዙ ጊዜ እዚህ አካባቢ ተመጣለ አዎ እዚህ የመድረክ ኮንሰርቶች ትላልቅ ኮንሰርቶች ሲኖሩ እንመጣና እዚህ እናጠናለን ሙዚቃ ኦኬ ይሄ ደንበኛ የ ጥናት ቦታ ነው ሙዚቃ ሙዚቀኞች ባጠቃላይ የመጣን እዚ ያው ትከራ ያለ ቦታው አዎ ጥናት ታድርግበታል ቆንጆ የጥናት ቦታ ነው ኦኬ ታሳየኛል እኔ ሰምቻለሁ በርግጥ እና አስቴርም እና ቴዲያፍሮም እንደዚህ አንጋፋ ዘፋኞችም ተወዳጅ ዘፋኞች ሙዚቀኞች እዚ የመጡ ትሬኒንግ እንደሚያደርጉ ሰማለሁ ትክክል ጎበኛው ማለት ነው በዛው ትክክል ወዘሪ ቡና ያ ሰላም ያ ሰላም ያ ሰላም ገባ ገባ በል ገባ ገባ በል ወሰደ ወሰደ ዘይት ወሰደ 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 አይ ይማኑ ነው መጀመሪያ ያለው አመስለ ይሁን ያሪው ነው ገባ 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 የዱራይ ነው ቡና አይደል ሌላ ስም አለ እንዴ የቀዘል ስም ዘድ ነው ባብዛኛው ዘድ ዘውዱ ዘውዱ በቀለ አዎ ዘውዱ በቀለ ዋናው ሆኖ ከዛው እጭ ግን ሌላ በዛ ብዙ ብዙ ሰው እንደፈለገው ይጠራኛል እሺ አንተ ምትወደውና ብዙዎች የሚጠሩ ምን በሚለው ነው እናትና አባቴ የሚጠሩ ጎልዳ ብሎ ነው የሚጠሩ ጎልዳ ምን ማለት ነው ጎልዳ ማለት ነጸብራቅ እንደማለት ነው በወላይትኛ ደግሞ አረቦች መጅኑን ይሉኛል አቦታው እሺ ምን መጅኑን መጅኑን ብሎ ይጠሩኛል አዬ መድረክ ላይ ያው የማደርገውን ይያዩ እሺ እብድ ነው እና ብሎ ነው እንት እንደስ እንደ ማናቸው ግን ማይቀር ማይለ ስላሴ ጭራ ቀረሽ እንደባት ማለት ነው አሁን ዘነበችም አዎ እና ዛ ባህሪን ውስጥ ያለው እሺ አንዳንዶቹ ጋሩስ ብሎ ይጠሩኛል አንዱ ጠንካራ ወፍ አለ እሺ ወደ ደማማ አካባቢ ወደ ጅዳ አካባቢ ጋሩስ ብሎ ይጠሩኛል ጋሩስ አዎ እሺ እና አንዳንዶቹ ደግሞ የባህሪኖቹ መጅኑን ይሉኝ እሺ እና ይሄ ሁላ በሙያ ነው በሙያው ነው መድረክ ላይ ባለ እንቅስቃሴ ከከለርስ ጋር ተያይዞ ባህሪው ምናምን እሺ አዎ ወሌም ደግሞ ይልኛል ምን ወሌ ወሌ አዎ ወላይታ አይደለም ምን አይ ሲ ወላይታ ዘውዱ ወሌ ይልኛል በዘፈን የሚጠሩኛል ወሬዚ ምናን ብሎም ይጠሩዋል ወይኔ እጅድም ስናውቀኝ ነበር በገብርኤል አወድገማት በእናተ ወሬት ቱማኒ ወሬት በጣም ተነፋፍቀናል አንድ ጊዜ ምናልባት ካረሳው ድሬዳዋ አንድ መድረክ ላይ ያየው ይመስለኛል ድሬዳዋ
نزل كونسرت لا تجين تتأوق على بازار بازار نام سينور دري بتاعنا مودات لي هيدا لو بيجي زينو ميرو أول من دون هين رج محمد هيدا نما أنك منا يتقال ترى نجات خالي فتاة أبشر دري بيجي ورو بيجي سامن تيجي دين كونسرت نازعاجا إزبوده مو موسيقى بتاعنا ميودو سلازي إنزاب يجي زينو ميرو لكن وين بدل ما سو سانتا دري رو على جهار لا يتزعاجا كونسرت نازعاجا بازار تلك تلك كونسرت نازعاجا كتوت ناهين دمتهن أهون لك ستلين يا أودني متابي يزين يركو دري لما لا سويس لك ناني سو بحرين منامن بزو كويت هالما لثنو تمالا لسال سويس سوست منامنامت بحرين دوباي نزي بيروت كواتار لازم نزي أقر يجي سرچ باجوال لا بشر بتعم نامسا قنالل زي راكبر اللي شه زيت وجي فكس لازي وست نقبار سوديو نقبار لا ملكا اشي مرحبا تالتي ياين يا بابا ما تالتي اقش لي تقبلا اهلا وسهلا دين ناتشو لا هي انجليزي نو معات موسيقينيا نو زي متاو تلالك يا غراتشن موسيقينيوش هالو يبالو زي راي تبر كتاتشو زي ميالوش بتاعم تلالك موسيقينيوش ناتشو غروم افريم تامرو ايشي درامرو عشي جوباني ريكو ياريت ساكس زريي نزي ولتم ادغنيا تينر ساكس فورستوش ناتشو يو جوباني نو غرومم غرو افريم تامرو ياو نو انغري زي متو تريننج ادرغالو نزي ترالق يونسو فيرما مولو معرفو بتا اوو انا انيام انغري اند انتناچن يمتا እንደዚያው እንጋፋ ሙዚቀኞች ስሩ በጣ በዝ ተከታታይ ታቃላ ጆቫኒ ጆቫኒ ጋር አይዋለው በጣም አናጩ ትልቅ ማደንቀው የሱን ቶናሊቲ የሱን በዛ ጫውት እየሰማን እያየን ያደግልን ስለዚህ የኢትዮጵያ የመጀመሪያው በቃ አይናችን ይገለጥልን ማለት ይችላል ጆቫኒ ሪኮ ስለዚህ ሮሃ ባንድ አቤት አፍሮ ነበር እኮ ጆቫኒ በጣም ወጣ አፍሮ ነበር እኮ እና ትልቅ መነጽር ያረጋል ያው ዛሬ አሁን ጸጉሩም እንትን ብሏል ያው እድሜ ትንሽ አንድ ሁለት ጊዜ ተገናኝተን ነበር ከሪጋም ቤቱ የጂም ቃለ መጠይቅ አርገለት ነበር ስለ ቤዝ በቃ ቤዝ ጊታር ምን እንደሆነ ትልቅ ለሙዚቀኛም ይሰጣው ክብር በታይ እሱ የተለየ ሰው አንተ ያው ቤዝ ስሎንክ ብዬ ነው ወደ ቤዝ ይመጣ በጣም አሪፍ ነው በጣም አሪፍ ነው አሪፍ ነው አብሽር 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 አህለን አህለን ወሳህለን አህለን ወሳህለን አህለን ወሳህለን ያው እዚህ ነው ምናጠነው ዋ ዋ ዋ ዋ ያ ሰላም ያ እዚህ ነው ምናጠነው ሰላም ያ ሰላም ያ ሰላም በጣም ደስ ይላል ባክ ይተላየ የረጌ ባንዶችም እሺ እዚህ መጣሉ ያጠናሉ የጥራት ቦታ ነው በቃ ሙሉ እንትኑ አለ ኦኬ እዚህ በዛውን ለጊዜው እንትን አላልኩም እንጂ እሺ ሳ ዱላውን አልተያዘም እንጂ አፍሽር እዚህ ዛሬ ማለት ኢንተርቪው ብቻ ስለሆነ ነው واو واو دله يله منجي دله يله دله يله منجي بينور ما دله واو حتى ما عرفنا لا اندزي انت تصوت على مالت نو اندي ياو ياو بيزست ستون اشي بيانو مت تصوت على لب درام يريتم سونو درام تصوت على يتوسنت مموكر على لب تاقوا الله هينتو انديت اندونه اكايرو انديت او موسيقى ارنج ستارك درام انديت اندميون سينور درام انديت اندميون ሀካያት ከሲምፓሎች ጋራ ከሌሎች ቶንቶሞች ጋራ እንዴት እንደሚጫወቱ ይገባል ታውቀዋል እንዴት ይል እንዴ በምን ታይም ላይ ምን እንደሚያርፍ ታውቀዋል የፒያኖም እንደዚሁ ኮርዶቹን ማወቅ አለብ ያንዳንዳቸው ነገሮች ስለዚህ የሙዚቃ እንትን እንግዲህ ብዙ ነው እንደዚህ እንደዚህ የምትለው ነገር አይደለም ዋው ቢዩይክ ወላይታው ካሳ ዮኒ ካሳ ካውዴ ቤዙ ራሱ ሆድ ውስጥ ነው እንዴ ያለው ከዚያ ካቢኔ ነው ያለው ተረት ቢዩይክ ከዚያ ካቢኔ ነው የሚወጣው ኮድ አይደለም እዚያ ካቢኔ ያለው ድምጽ ብዙ አይነት ከጀርባ የሚወጣ ድምጽ አለ አየ ኮድ አካባቢ የሚወጣ አለ አየ እዚ ከጭንቅላት አካባቢ ደግሞ የሚወጣ ድምጽ አለ ከሰውነት ከዚ ከምናምን በቃ ብዙ የድምጽ አይነቶች አሉ የሚወጣው ይገርማል ባከ አዎ አንድ ዳኞችን ጀት የምትላቸው ደሞ አለ ለወላይቲ ስትል ከውስጥ ነው የምታወጣው
ሙዚቀኛም ወደሚሆነው ነገር ውስጥ ሐሳቢ የገባው ገና የ 7 የ 8 የ 9 አመት ልጅ ያለው ነው። እዛ ኪነት አለ ማሳደጊያ ውስጥ ያኪነት ነው። ስጋ ሜዳ እዚ ታጠቅጦር ሰፈር ወይ ደሞ አሁን አሽዋ ሜዳ ማለት አሽዋ ሜዳ። አዎ አዎ። አሁን ግቢው ራሱ የሆነ ፈስቱላ ምናምን የሚሆነ አርገውታ ኦሬዲ እዛ ተመታተ ታጠቅ። አዎ ታጠቅጦር ሰፈር አካባቢ ማለት ነው። እኔ የነበረው ቦታ ላይ እዛ ነው። ምን የሚባል ማሳደጊያ ነበር ዛን ያደከው? ስጋ ሜዳ። ስጋ ሜዳ ራሱ ማሳደጊያው ሰ የመንግስቱ ልጆች ነው መንግስቱ ነው የሚያሳድገን። አሁን ያት ኮሎኔል ወሰለ ማርያም አሃ የወታደር ቤተሰብ ነበርክ ወይስ? የወታደር ቤተሰብ ልጆች ባጠቃላይ። እሺ። በየቀበሌው ደግሞ በጣም ችግረኛ የሆኑ ሰዎች ተፈልገው ይመዘገባሉ፣ ዘገባሉ፣ መንግስት ያስተምራል፣ ትልቅ ቦታ ደረጃ ያደርሳል፣ ውጭ ሀገር በትምህርት ትሄዳለ፣ ብዙ ነገር ይሆናል። በጣም መንግስቱ ለአገሩ በጣም ትልቅ ነገር ነው የሰራ ነው። ህፃናት አምባን ብታይ ህፃናት አምባ ዘዋይ በጣም ና መንጌ ለኛ ይለያል። ለኛ ከአባት በላይ ነው። በስነ ስርዓት አንጾ ነው ያሳደገን እና ትልቅ አባታችን ነው። ብዙ ጊዜ እንደዚህ አይነት ማሳደጊያዎች እንደ የህፃናት አምባን ስንወስድ የሚዘመሩ መዝሙሮች ይኖራሉ በልጅነት ከአይምሮ የማይጠፉ እና ሰውሳቸው አሁን የኛ
የኛ መስመር ቼኩን ልጆች ሰብሳቢ የቼኩን ልጆች ከናትቪ የቼኩን አብዮት አቢቢ የሚል መስመር ነበር እኛ ዛ ምን የጣናት አንባዎቹ ደሞ አየ ለከነ እንደዚህ እንደዚህ የኛ ግቢ ግን ያቺናት የቼኩን ልጆች ሰብሳቢ የቼኩን ልጆች ከናትቪ የቼኩን አብዮት አቢቢ እንል ነበር መልካም ለጅነተን በዚህ መልካ አነሳን እናትህ እንደሚጫወቱ ነገርከን በቅርብ ባለፈው ሳምንት በዚህ ቅዳሜ ከሰዓት ፕሮግራም ላይ ወላይታ ሶዶ ሄደን ነበር እና ያንን አካባቢ በደንባየው ነው ሰውን አየን እና ይሄ ያልከው ነገር አለ በሐዘንም ይሁን በደስታ ቶሎ ፍንቅል የሚያረግና ወደ ሙዚቃ ስሜት ውስጥ የሚቀጥ ስሜት ነገር በደንባይተናል ምናልባት እናትህ ከሚጫወቱት ነገር መታሰውሰው ካለ አው ምንድነው መሰለኝ እኛ ሀገር ላይ ራሱ ቋንቋው ሙዚቃ ምትነኝ መስረኝ ወላይታ ስትል ወላይታ ሀታ ማታ ምናም ትላላው እንደዚህ እንደዚህ ወላይታ ማለት ራሱ ምት ነው የሙዚቃ ምት ነው እና ለሙዚቃ በጣም ቅርብ ነው ለጭፈራ ትልቅ ቅርብ ናቸውና ሪትሙ ራሱ የሚገርመ ነው ንግግሩም ራሱ ከምት ያለው ነው ይመስለኝ ነኝ እና ማዘር ከምትጫወተው ኤዲዲሾ ለተው ህኒራ ያሾ ኤዲዲሾ ነተው ህኒራ ያሾ ታውሌ ታንጋ ተሾማ ተሾማ መቃዘሪና ላጎልዳ ያለች እኔን የምታወድስበት ነገር አላት አንተን እሺ ባክ እና ቤተሰቦች እኔን ቤተሰብ ያባቶችን ዘሮች የምታወድስበት የሳን ዘሮች የምታወድስበት እየጠራች ለላላለለለ ምናምን ያለች የምትለው ነገር አላት የሷ ከባድ ነው በጣም ጎበዝ ናት እሷ አንዳንድ ነገር እኔ ግጥም ሲያንሰኝም እሺ ዜማም ሲያንሰኝም ከሷ አለ እና በጣም ጎበዝ እናታለች ይህን ያህል ልጅነትን ካነሳን ከዛ በኋላ ታዋቂነት ከመጣ በኋላ ያለውን ደግሞ ዘውዱ እስኪ እንስማ ሰዎች ውስጥስ በምን መልክ እንደተቀላቀልክ የምታስታውሰው ነገር እኔ እንግዲህ በብሔራዊ ውትድርና መጣና ብሔራዊ ውትድርና ከማሳደጊያ ወደ ብሔራዊ ውትድርና ሄድን ከብሔራዊ ውትድርና ደቡብ ዞን ኦርኬስትራዎች ጦሎ የማሰልጠኛ ማዕከል ይመጣል። አዎ ጦሎ። አዎ እዛ መተው ሲያሳዩ እዛ ጦሎ ያሉት ደግሞ ዘውዱ ወጥቶ ጊታር ካልመታልናል። እሺ። ከዛ ዘውዱ ይውጣ ኡዋሉ። ደግሞ እዛ እኛ ነን ሁሌ ስለምናሳይ እዛ ግቢ ሰው ወታደሩ ባጠቃላይ ነው የሚወደኝ። ዘውዱ ይውጣ ወጣውና ጊታር ይዤ እንደ እንግሊዝኛ ነገር ምናምን በቃ ዝም ብለ ምን ደባልቀው ነገር አለ እሺ ብቻ አማርኛ ይሁን እንግሊዘኛ ይሁን አፍሪካ ቋንቋ ይሁን የታናቆ ብቻ ዝም ብለ ምናምን የሆነ ነገር እንሰራለን በቃ ጊታር ነው ለብቃ እንደዛ አድርገን ስንመታ ቦክስ ጊታር ነው አሉ ሊድ ጊታር ከነሱ ተቀብለ አይ ሲ ሊድ ጊታር እሺ ከዛ እነ አርጋይ ምናምን በጣም ተደሰቱ አየ በጣም ደስ ያላቸው ይሄን ልጅ እንወስዷለን አሉ እና አርጋኝ እንወስዷለን አሉ እንወስዷለን ካሬ ነው አሉ ተከለከሉ ከዘዝ አይቻልም ማለት አላቸው ጦርነቱ በጣም እየከፋ መጣ ደርግና የሃዲግ ነው አው እሺ በጣም ጦርነቱ እየገፋ ሲመጣ ሁሉም ወደ ጦርነት ቦታ ይሄዳል እና እኔ ደግሞ ያኔ ልጅ ነበርኩ በጣም የዛን ጊዜ 15 16 ዓመቴ ነው በጣም አርሌጅ ነው ጦር ውስጥ ገባሁ ማለት ነው እና እዛ ፖለቲካ ሐላፊ የኛ የክነቱ ሐላፊ በጣም በጣም ደስ የሚል ሰው ነው ጠራኝና ዘውዱ አለኝ ሁለተኛ ወደዚህ እንዳትመለስ አሁን ውጊያ ተጧጥፏል እሺ ሰው ወደ ጦር ሜዳ ነው የሚሄደው ሰው እሺ ስለዚህ አንተ ሙያተኛ ነህ በዚህ ላይ ልጅ ነህ ስለዚህ የትም ቦታ ሰርተህ መኖር ትችላለህ ስለዚህ እንካችን 300 ብር እሺ እንዳትመለስ በዛ ወይ ደቡብ ኦርኬስትራ ሂድ ወይ አንዱ ጋር ሂድ ጠይቀውን ነበር እዛ ከዛ ተነሳው በእንት በዛ መኪና በሰርብ ባሱ ተነሳው ሄድኩ እሺ እሺ ሄድኩ ቆልቂጤ ቆልቂጤ አዲስ አበባ ገባሁ አዲስ አበባ ገባሁ ጓደኞቼ ጋር አረፍኩ ከዛ እና አርጋኝ እዚህ ምድር ጦር ጥናት ሲያጠኑ እሺ አስጠየቅኩኝ ከሆነ ሰው ጋር አገናኘኝና ከዛ ከደቡብ ኦርኬስትራዎች ሐላፊ ጋር አገናኘኝ ሄድኩ ደቡብ ኦርኬስትራ ጋር እዛው ከወታደር ቤት ወደ ወታደር ቤት በላ ደቡብ ኦርኬስትራ ገባሁ ደቡብ ኦርኬስትራ በቃ ስራዬን መስራት ጀመርኩ ሰው ሆንኩ የዛኔ ሙዚቀኛ የሆንኩ መጣሁ ደቡብ ኦርኬስትራ ነው ዘውዱ ሙዚቀኛ የሆነው ስለዚህ በትልቅ ለኔ ለሙዚቀኝነቴ ለዚህ ደረጃ እንድበቃ ትልቅ መንገዱን የጠረገልኝ ደቡብ ኦርኬስትራ ዋው በጣም
مسكنا يسفلك على هونتنا هونتنا بتعم لتم لما سجني جبال غري كذا بتعم تا تاكي هونك بتعليه دمص السونو يمسلني على لا إذا ده بزور كسران يا نجار مفتر جمال إيشي كذا يفترن يلا دي يسران بيجيبوا سنجي تنكسر زين يا يومكم متى ذا ياو هادك أنت مبالو أنت متى بتنو سي بتنو نعم تبتن كتبتان يوشوان تكاتمي درس بنيا لنا تبتن تبتن عدسة بغبو ودن يشيبت ينوك راسية فتنا موسيقى يوش فتنا كي تروبت يفر تبتن موسيقى يباتك على زادن فتنين كان زمان عالفك كبزو بزو سوش عالفك زو راسية بلد جيتارش نتكاتك زابك اون موسيقى يوم كبتك كذا وجاكر مهد تلا يباند راس ما قوقو مجاوات منام ستي هون بسو ويف ستنين يالو كذا راميد باند راميد باند من دزيو هون ببزاد دمو سهو ياو بكن يمتاو راميد باند وستنين سفيو يتاوكوت بزا راميد باند لكن لكن راميد باند ملكم يو جاكر غزو چادر غهال بزو نغرو يتاچاو تاحال يتي يتيرك زاو ستمو يالو تن غطمنيوچين دمو سكين نانساچو African, Africa was tell you agar hat which Middle East hullu malet ichilal aye Europe to some Israel Stockholm Sweden nezin nezin agaruch hejjal gin ko dilenya neh na munaye menberu na cira qarish ka abre kenesu ga mecawte qalal neger adellem ngidi belizinet yemata neger no gin ahunum ahun zare ngidi karajim gize bwala no ne ayo be negerachin la yezdi yaw belbachin alle besra እንደገና ያማረብ እንደገና በጣም ምንድነው ይሄ አሁን የኔን ጓደኞቼ ይሉኛል ፊሊፕስ ፊሊፕስ ነው ይሉኛል እኔንም ኦኬ እንደዛ ያማረብ ነው ያለው ብዙ ሰው ብዙ ሰው ነው እንደዛ ይሉኛል አንድ ሰው ይሄ እንዲሁ እሺ የሆነ መድረክ ጊዮን ሆቴል መድረክ ላይ ጊታር ለመታ ነው ይልኩትና ስራ ነው ይልኩት ስራ ከሰርተን አረፍት ስንወጣ ሰውየው መላጣው እዚህ ድረስ ነውና ድሮ ያቀኛል እሺ ብላቴ እዛ ስንሰራ አይቶኛል እኔ የዛኔ ብላቴ አፍሮ ነበርኩ እሱ እንደዛው ነው እኔ ግን ተመልጫለሁ ብሎ ሰው ፊት ለፊት አውጥቶ ያው እንደዛው ነው ብሎኝ እና ሰው ላይ ይለኛል ግን ይሄ ነገር ምንድነው መሰለ ህይወት ህይወትን ስትኖር ቀለል አርገ መኖር አለብን ምትኖረው እንደራሴ እንዳንተ እንደዮኔ አይደለም ምኖረው ነው እንደራሴ እንደልጆቼ እንደባለቤቴ እንደቤቴ ነው ምኖረው ደስተኛ ነኝ በሙያዬ በጣም ደስተኛ ነኝ سنو بمنم نجر اني چنقلاتي تنيش لي نغا يميفلك نجر قال عند عند سكند على قمت مزه كبابي يلو ودي بيتي ني صح انا اندزي ايه اندي نو ايه اندي نو ميبال نجر يلم بقى كمانم غارا تسمامچي ترسچي نو منورو تنيش مياسقيم نجر قال افلك لمن چنقلاتين فلقوال صح ايه نو نزا نزا بنزا نت نو منورو زيدي انغدي مده ما تناققنا بيت سبا فرح هو ياون كويه فچي اندم نو نغره نغرهኛል اسكي كويه سلاله نغر كويه كويه مرط مرط مندريات ادسو ادسو مندريات በጣም ሚያምር ጥሩ سفر ነው ልጆችም እኔም ተስማምተናል ሁሉ ልጆች አባት ነኝ እግዚአብሔር ይመስገን ባለቤቴ በጣም አሪፍ ባለቤት አለች ወደ 20 አመታችን ነው እና አሪፍ ኑሮ ነው ምኖረው እግዚአብሔር ይመስገን አዎ ኮየ ፈጪ ያረጋል ጩጪ ኮየ ይመጣጫው አዎ ኮየ ፈጪ ያረጋል ጩጪ ይሄ ታመጪ ሙፋ አረጋለሁ እኔም በቃ እንደዛ ከሆነ አዎ ታንጂ አዎ ኮየ በጣም ምርጥ አየሩ ወጭ ምን አንድ ጊዜ ጓደኞቼ እሺ ሙዚቃ ማብረ ምን ሰራ ልጆች አሉና ኮየ ፈጪ ብታዩት ምናምን ነው ብዬ አውርቼ ዞር ስል ይሄው ቤት ክራም ማሮት ዘይዶ ኮየ ፈጪ ብታዩት ይለናል እንዴ ብሎ ይባስ ገደሉኝ ነኝ አረ እኔ እኔ የፈለገ ቤት ክራይ አይደለም ኮየ ፈጪ ልጅውናት ኑና ይዋት ነው በጣም ደስ ይላል ሁለት ልጆች እንዳሉ ነገር ከን በትዳር ከባለቤት ጋር ያለው ነገር በሙሉ ደስተኛ እንደሆንክ ነገር ከን በሙዚቃ በህይወት ልጆች ስንት ስንት አመት ሆኑ አንደኛው አሁን 20 ነው 20 ሆኖ አቦተው አዎ አስሮቲያ ከፈለው አሁን ተፈታይ ነው እግዚአብሔር ይመስገን እሺ ሁለቱ ደሞ 15 ሊሆን ነው አሁን ስምቲያ ከፈለው ማን ማን ይባላሉ አንዱ ይዲዲያ ዘውዱ እሺ አንዱ ጎልዳሜር ዘውዱ
ጎልዳሜር ያው ትልቁ ጎልዳሜር ዘውዲ ይባላል እሺ ባለቤት ሰብለ ፋንቱ አዘነት ይባላል ሳ እሷም ከሙዚቃ ጋር እንደዚህ ይላል እነሱ በየገረቤ ሰዎች የሉበትም ከሙዚቃ ውስጥ ኦኬ ያለ አንዱ አንድ ለትልቁ ልጅ እንደው ጊታር ከውጭ ሁላ ገዝቼ አምጥቼ ጊታር እንዲማርል እንዲያይ ደስ እንዲለው የማል ለፈው ድፋት ይለ እሱ የለበትም ከዛ ውስጥ እንዴ ለኔ እኔ ለሊቱ ምኑ ሳጠና ስለማድር ይዘገንናቸዋል አንድ አንዴ ልጅ ትንሽ ልጅ አይቶኝ አይቶኝ አንድ ጊዜ እሺ ዘውዱ እንዴ ትግስት በጣም ነው የሚገርመው እንዴ ነው እንዴ አጥንታችሁ ዛ ምትወጡት ይለኝ እና እንዴት አንድ ሙዚቃ ስድጋግም ያኛ ስመልሳት እዚህ በጊታር ስል ስል ያቤት ትግስት ነው የሚለኝና ያ እንትን ምንድን ምን አይነት ሙያ ነው ነው እንትነሱ ያልፋስ ስለሚያዩ ያው ውስጡ ያለበት ነው የሚያቀው ሙዚቃ አሁን ከውጭ ስታየው ምንም ልፋት ያለው አይመስልህ እንዴት እንደ ልፋት እንዳለው እንዴት የሙዚቃ ሰዎች እንዴት እንደሚሆኑ እኔ አሁን ብዙ ጓደኞች አሉ ለሙዚቃ ህይወታቸውን ሰጥተው ህይወታቸውን ሁሉ ያጡ እና ኤልያስ መልካ አይነቱ ኤልያ አሁን ብታየው በቃ 24 ሰዓት ቁጭ ይላል በቃ ሳይነሳ ስቱዲዮ ውስጥ 24 ሰዓት ቁጭ ይላል አሁን ይሄ ህይወቱን ለሙዚቃ የሰጠ ነው እና እንደዛ አይነት ደረጃ ላይ እስከሚደረስ ድረስ መሰራት አለበት ነው የኔ መፈክር እንደዛ ነው ከተጫወትካቸው ሙዚቃዎች ውጪ እንደው ከከሌጋ ተጫዎች ደስ ብሎኛል የምትለውና አለ በተለያየ አጋጣሚ አብሬ ተጫወትካቸው የጥበብ ሰዎች በብዙ የመሳሪያ ተጫዎችም ይሆናሉ ድምጻውያን እንዴ በጣም ደስ ከሚለኝ ከጋሽ ጥላሁን ጋራ የሰራዋቸው መድረኮች በጣም ያረኩኛል ምክንያቱም ትልቅ ተመክሮ ታገኝበታለ ሙያ ተቀስማለ ብዙ ነገር ታያለ ከነሱ ይምድረክ ስነ ስርዓት መድረክ አወጣጣቸው አወራረዳቸው አዘፋፈናቸው ለሙዚቃው የሚሰጡት ለእያንዳንዱ የሚናገሩት ቃል ለዛ ወርድ የሚሰጡት አክሽን ምናምንስ ብታይ ከነሱ ማት ነገር ተምረናል እኔ በተለይ ብዙ ነገር ተምረናል በጣም እድለኛ ነኝ አሁን እንደምትነግረኝ ከሆነ ብዙ ድሎች ገጥመውሃል ይሄ ትልቅ ድል ነው ከእድሜ በላይ የሆነ ደስታ ነለ በመሃም ደስተኛ ነ በጣም ደስ ይለናል ዘዲ ምናልባት በመጨረሻ እንግዲህ ማለት የምትፈልገው ነገር ካለ እሱን እናደርግ እንደገና ደግሞ አድናቂዎች የት ያገኙዋል አሁንስ ምን እየሰራህ ነው የሚለውን አሁን እንዴ እንዲያን ቦታ ነው መሰራው ምናም ብዬ አይደለም እኔ ጊግ የሚባሉ ስራዎች አሉ አሁን እየመጡ እሺ በጠሩኝ ቦታ ላይ ሰርቼ እነ ወደ ቤቴ የሚሄደው ደግሞ ጥሩ አይነት ሆቴል ጥሩ አይነት እንትን ሲፈልጉ ባንድ ሲፈልጉ የራሴን ባንድ ደግሞ ይጄጄ የራሴ ልጆች ሰብስቤ መሰራበት ቦታ አለ የዛኔ በማስታወቂያ እንዲህ ያለ ቦታ ብዬ ፌስቡክ ላይ ምንም ለቃለሁ ስለዚህ እዛን አሁን እንዲህ ነው ብዬ ምነግር ነገር የለም ምክንያቱም በተጠራው ቦታ ነው መሰራው አሁንም ራሱ እኮ ትሬኒንግ ላደርግ ነው ወለ ሾው ስላለ ለዛ ለሾው ትሬኒንግ ላደርግ ነው ወደዚህ የመጣሁትና በቃ በእንደዚህ ስጠራ እየርኩ ሰራለሁ በጣም አርስና ሙሉ ባንድም ሲፈልግ ታቀርባለህ ሲፈልግ እጄ ደግሞ የራሴ ልጆች አሉ እጄ ሰራለሁ አሁን ደብረዘይት አሻም አፍሪካ ሰራለሁ እሺ እንደዚሁ በፊትም ገጋሽ ሙላቱም ጋር አብሰራለሁ በቃ እንደዚህ የሚፈልጉ ሙሉ ባንድ ሲፈልጉ በቃ የኔን ስታይል የሚፈልግ ሰው ካለ እጄ ሰራለሁ ከሙዚቃ ውጪስ ምን ተወዳለ ዘይት እኔ ከሙዚቃ ውጪ እግር ኳስ ደስ ይለኛል ለማየት ጥበብ ነገሮች መጽሐፍ ደስ ይለኛል ቤተ ክርስቲያን ነገር ደስ ይለኛል ልጆቼ በጣም አሁን ቤተ ክርስቲያን እንትን ይላሉ ያገለግላሉ እውነት አዎ ይሄዳሉ እዛ ይዘምራሉ ድቁናን ይማራሉ እውነት አዎ ልጆቼ አዎ በጣም ደስ ይላል እግዚአብሔር ይመስገን በጣም አሪፍ ነው በጣም አሪፍ ነው እንግዲህ ዘድጋ ብዙ ነገር ብንጫወት ደስ ይለናል ግን ለማንኛውም በእውነት በጣም ናፍቀህን ነበር ከረጅም ጊዜ በኋላ ነው ያየሁ ስለዚህ በቅዳሜ ከሰዓት የት ናቸው ፕሮግራም ተገናኝተን እንዲህ ያለ ስቱዲዮ ተገናኝተን ሸጋ ነገር ስለተጫወትን ደስ ይለናል ሲ ብለን ነው እንሰነባበተው ቢዩይግ ወላይታውካ ሲይ ሲይ ዮኒ ያ ሰላም እና መሰግናለሁ አፍሽር ዘዲ ታንክ ዩ ሰባተኛው አመታዊው empower the community weekend ቅዳሜ ጁላይ 1 በዋሽንግተን ዲሲ ኮንቬንሽን ሴንተር ሞቅ ደመቅ ብሎ ቀኑ ሙሉ ይብላል እንግዲህ እንዳለፉት አመታት የተለያዩ panel discussions workshops for small business health and wellness career development
ቬንደሮች ይኖራሉ ለህፃናቶች የተዘጋጀ ልዩ ፕሮግራም ይኖራል ህብረተሰባችን የሚጠቅሙ የተለያዩ ሪሶርሰስ ይዘንላችሁ በዛ ቀን እንቀርባለን ማለት ነው ትኬታችሁን አሁኑን ያዙ ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ ቬንደሮች ደግሞ salemv@empowercw.com ብላችሁ ወይም ደግሞ በዌብሳይታችን በኩል ታደርጉን ኢንፎርሜሽን እንድትላችኋለን ማለት ነው July 1st በዋሽንግተን ዲሲ ኮንቬንሽን ሴንተር እንገናኛለን